ነው የእግር ኳስ ተጫዋች ማን ይባላል ነው ጥያቄው ሃላይ ማራዶና አለ ለላይ አንቶኒዮ ካርባጃል አለ ሃመሩሃላይ ፔሌ አለ መላይ ካይሴዶ ነው ያለው ካይሴዶ ግን የሆነ ያገሬ ሰው ነው ይመስለኝ ከደቡብ ምናምን ቼልሲ ቤት ውስጥ ረጅም ጊዜ እናቆያለን ቼልሲ ቤት ተጫዋች ተጫዋች ነው ካይሴዶ ማለት ምን ነው ይመስላል አይ ቡና ተጫዋች ነው መሰለኝ እኔ ለማንኛውም የመጀመሪያው አምስት ጊዜ ያልተጫወተው ሰው ያረፈበት ሳጥን አሁን ሊከፈት ነው ይሄ ማርክ ደያ እንዴ ማራዶና አው በያለው እኮ ጭራሽ ማራዶና ሊሆን አይችልም ማራዶና ሊሆን አይችልም አይ ቬሊ አላለችም ሰረው ጭራሽ አረ ጭራሽ ሶስት ጊዜ ነው ቬሊ ይበላው በቃ ምን ጥያቄ የሌለው ነገር ነው ቬሊ አስተላልፍ ብዬሻል ነበር ታዲያ አንተ ያስቀምጥኩ ሰለ አንቺ አሰሚ ምንም ነው ማሰሚ ሶሪ እሰዘነው ሚቱ ነው ነገራችን ላይ ጓደኛማችሁ ናችሁ ማለት ጓደኛ እንዴ አብሮ አደግ ጓደኛ ማለት እንዴ ምንድነው ማለት አለ ምን አስበህ ነው አላቅም ማዘንድሮ እኮ ከባድ ነው አአ ፍቅረኛማችሁ ናችሁ ያልኩ እንደሆነ ሌላ ነገር ነው ጓደኛማችሁ ግን ችግር የለውም አይ እንኩልዛ ነው ይጥራልኝ ምክንያቱም እቤት ያሉት ይከፋሉ አይዞን ሊደውል ይችላል መቼ ዳርኩ እንዴ እሺ ሁለተኛው አምስት ጊዜ ያልተሳተፈው ተጫዋች ማን ነው አሁን እናቀለን ያሽ ብርሃን ያለ ያሽ ብርሃን እኮ በርግጠኝነት አለ መቼም እነዚህና እነዚህ ተሳተፉ ከተባለ ከባ ተስፋለ እንዳየው ነው እንግዲህ ብር አለ እዚህ ጋር ደግሞ ባዶ ነው ካይሴዶም መልስ ሊሆን አይችልም ታያ ሺ ብር አለ እዚህ ጋር ደግሞ ባዶ ነው ከሁለቱ አንዱ ነው ሊሆን የሚችለው ከሁለቱ መልሱ ለ ሆኖ አንቶኒዮ ካርባጃል የሆነ እንደሆን እ ለማስፈራራት እንለያያለን እዚህ ጋር ሃመሩሃ ሆኖ ፔሌ ከሆነ ግን ቆይታችን ይቀጥልና እቺ ያሽብር ያደረሰችን ያህል እንሄዳለን ማለት ነው በመቶ እናረጋለን ተመልካቾች የሚሊየን ብር ጨዋታችን ቀጥሏል ተመልካቾቻችን እነ ቤዛ ሶስተኛው ዙር ላይ ነው የሚገኙት እናንተም በየቤታችሁ ሆናችሁ የሞከራችሁ እንደሆነ በጣም እርግጠኞች ነን በቴሌብር ሽልማታችሁን እንድትቀበሉ ቴሌብራችሁን አፕሎድ አድርጋችሁ ጠብቁን ተሳተፉ 8222 ላይ መልስ መልሱ ማለት እንፈልጋለን በነገራችን ላይ በሚቀጥለው ሳምንት ነው ስትሆኑ ቁጭ ብላችሁ መሞከር አንድ ሺህ ብራችሁ ወዲያው በቴሌብር ይላክላችኋል ስለዚህ እዚህ መጥቶ ብቻ መወዳደር ግዴታ አልሆነም ማለት ነው ከዚህ በኋላ በየቤታችሁ መሸለም ትችላላችሁ ለመሆኑ ሶስተኛውን ዙር አልፈው ከኛ ጋር ቆይታ ያደርጋሉ ወይስ እንሰነባበታለን የሚለውን አሁን እንለያለን በአምስት የዓለም ዋንጫዎች በመሳተፍ የመጀመሪያው የሆነው እግር ኳስ ተጫዋች ማን ነው ስንል ጠየቅንና ማራዶናና ካይሴዶ እንዳልሆኑ ለይተናል አሁን የቀሩን አንቶኒዮ ካርባጃልና ፔሌ ናቸው እዚህ ላይ እንታዩ ነው ካይሴዶ እንዳልሆኑ ለይተናል ፔሌ ሊሆን አይችልም አንቶኒዮ ካርባጃልና ፔሌ አይሆኑም በቃ አብዛኛችን የምናቃቸው ማራዶናና ፔሌ ስለሆኑ ነውና ይሄ አንቶኒዮ ካርባጃል አውቀዋልን ባይዘው
የሚገርም የሜክሲኮ ምርጥ በረኛ ነበር። የሚገርም ማለት ነው። ሁለት አንዱ አምስት ተጫውቷል። ማን ነው የሚለው? እንመለከታለን። እንዴንም ያዙ ያዙ እንጂ አይዞ ና እንዴ ዳፎት እንቀጥላለን። ትንሽ አያሽ ነው እንጀምር። አይ ነው ይሄኛው ይደቅልኝ። አዎ አይ እኔ እኮ ብሯን ነው። እሺ ተጫዋች አለ ኢትዮጵያ ጭራሽ ዓለም ላይ አብዛኞቻችን ስለማናቆም ጭምር ነው። ሰምተሽ ታውቂያለሽ አንቺ ነገር ይሉት አለ እንደዚህ አይነት ሲል አምስት ነው 20 አመት ማለት እኮ ነው። ቆመም እንዲህ ማለት ጥሩ ያሳደረ ሚመስለው እንደዚህ ልትለኝ ነው ይመስለው። ይሄ ነበር ሜክሲኮ ተጫዋች ነው እና ቀደም ማ በረኛ ምናምን ያልከው በረኛ ነው። በነገራችን ላይ እንደውም እኮ ረጅም ጊዜ የሚጫወቱት እነሱ ናቸው አይደል? ትንፋሽ ስለማይጠይቅ ምናምን አንድ ቦታ ስለሆነ ያሉት ይመስለኛል። እንደሱ አትያኝ እኔ ይመስለኛል። እኔም እኮ መስሎኝ እኮ ነው ያጣሁት። ለማንኛውም ሶስት ዙር ድረስ ስለቆያችሁ ስላጫወታችሁን ስለተጫወትን በጣም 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 ደስ ብሎናል። ሌላ ጊዜ ደግሞ እናንተም አምስት የዓለም ዋንጫ ካያችሁ በኋላ ተመልሰን ተገናኝተን እንደገና እንደምንጫወት ተስፋ አደርጋለሁ። ለዛሬ ስለመጣችሁ ግን ቆይታ ስላደረግን እናመሰግናለን። ለማንኛውም አሸናፊ እንደሆንክ ይታወቀልኝ። አንቶኒዮ ካርባጃል እናመሰግናለን። የካርድ ተሸላሚ ሆኛለሁ። አመሰግናለሁ።